1933 كتموج متشونا تسمامي يسرانا ينورو ما أكلات لمادرق بغيبيا السباسب بكادستر سراوشي تجمرو تقبارات المات أناكر زمناوي يمريت مزقبا سراعات لماسفر أين تنعمينا اللو زاري باتو كتما لي تغينتن يكادستر سراعات لي كين يتادرقنا باتو كتما يتجمرو بولد تشي أسرا ولدتنو ولد تشي أسرا ولدت لي ولد تقباراو سايل قنزابي مستات بطلا أي درجة ما كينيا بالمو يجمرو كبيرو جمرو يكتما عمرارن جمرو تقلال لاي برسب لاي غنزابي بكادسترن بتملكته كفتنيا غنزابي سيستنا يزغجيت ميرام نبر 2012 ك 2013 نو ود تغبرا ينغبنا كادستر 2012 اكبابي نا يجمرنا اتقلاي انيا يالن مسرات علبت تبلو يتازو ود 10724 مريت اكبابي نو كذا بتشاله የአማራሩም የመሬት አስተዳደር ባለሙያም መጀመሪያ ግንዛቤ ስራ ነው የተሰራው ማህበረሰብ አካባቢ ማለት ነው። ባቱ ከተማ እንዳጠቃላይ ስናይ የተሻለ አፈጻጸም ያለበት ከተማ ነው። በተለይ የመሬት ምዝገባ ስራን በአግባቡ ቆጥሮ መዝግቦ ይዞ ከማስተዳደር አንጻር መረጃዎችን በአግባቡ ከማደራጀት አንጻር ያሉ ጠንካራ ጎኖች የሚታዩበት ካሉት ከተሞች ውስጥ አንዱ ነው። እንግዲህ ያው ባቱ ከተማ እንደ ሌሎቹ ከተሞች ያው ሱሜራሱ ደረጃ አለው በሌሎቹ ከፍ ባሉት ወይ ደግሞ እነዚህ ትልልቅ ብለን በክልል ውስጥ ካሉት እንደነ አዳማ እንደነ ሻሸመኔ እንደነ ቢሾፍቱ ባንልም በራሱ ደረጃ ላይ የተሻለ እና ካሉት የተሻለ አፈጻጸም ላይ ያለ ከተማ ነው። የኛ ከተማ እንደ ክልል ሲመረጥ መጀመሪያ ስልጣና ነው ወሰርና የሚመለከተው አካል የዶ ስልጣና በክልልና በፌዴራል ደረጃ ወስደን መጣን። ወስደን ከመጣን በኋላ በቢሮ ውስጥ ስልጣናውን ያለሰዱት ባለሙያና ለሰራተኞች ግንዛቤ ሰጠን። በመቀጠል በየደረጃ ላሉት አማራሮች ለቀበሌ አማራሮች ግንዛቤ ሰጠን። ከዛ በኋላ ይሄ ካደስተር ስራ የሚሰራ በኮንትራ ሰራተኛ ነው ከቀበሌና ቀበሌ በታች ባሉት እነሱን ወደ መቅጠር ነው የገባነው በማበር በማደራጀት በመቀጠል ለነሱም ግንዛቤ ሰጠን። ህጋዊ የካዳስተር ስርዓት የትኛው ይዞታ በማንና በምን ተይዟል የሚለውን በማጥራት የባለ ይዞታውን የይዞታ ዋስትና በአግባቡ የሚረጋገጥበት ሂደት ነው። ይህን ስራ በአግባቡ ለመከወን ኗሪዎችና ከኗሪዎች የተውጣጡ ታዛቢዎችን ተሳታፊ ያደረገ ነው። በ2012 ያው ከመሬት ይዞታ ኮሚቴዎች መጥቶ ህዝቡን ሰብስቦ ህዝቡን አዋያይቶ ህዝቡ ካመነበት በኋላ እኛ ታዛቦች ተመርጠን ህዝቡ ራሱ መርጦን ያው እነሱ ባስተላለፉ መመራ ህዝቡ መረጠን ወደ ስራ ገባን። ያው 2012 ስንገባ ታዛቦች 3 ነን በተራ በተራ እነሱ ጋር እየሰራ ይበሩን እያንኳኳን ህዝቡን እያሳመን አላማውን እየነገርን አራቱ ማዘን በትክክል ልጆቹም አይቶ አምኖበት ባለቤቱ ፎርሙላ ይፈርማል እኛም ታዛቢ ባለቤቱ አራቱ ማዛ ላይ ከተስማሙ በኋላ እንደ ታዛብነታችን እንፈርምበታለን። እንደ ካደስተር በቀጠና በሰፈር አከፋፈል ከዛ በኋላ ህዝቡ ሰብስበን ግንዛቤ ሰጠን። ግንዛቤ ስንሰጥ ብዙ ቻሌንጅ ነበረ። ስራውም አዲስ እንደመሆኑ መጠን ሰፈሩ ደግሞ መጀመሪያ ካርታ ስላለ ለምንድን ነው እኛ ሰፈር የተመረጠው? እኛ ካርታ አለ ይሄ ነገር የመጣው መንግስት ከኛ መሬት ለልማት ወይ ለሆነ ነገር ሊወስደው ይምል ብዙ ቻሌንጅ ነበረ። ባለመሰላቸት በመደጋገም ስልጠና ሰጠን። ስልጠና ግንዛቤ እየሰጠን ሰውም እየተረዳ መጣ። አንድ ሰፈር መረጥን። እዛ ሰፈር ውስጥ ሰው ተሰበሰበ። ሰው ተሰብስቦ ኮሚቴ መረጠ። ከራሱ ውስጥ 3 ኮሚቴ ማለት ነው። እነኚህ ኮሚቴ ከተመረጡ በኋላ ከነሱ ጋር ወደ ስራ ገባ። ስንሄዱሉ ውሻም ይለቁብሻል ልጆች ለመለካት ሲሄዱ። አሁን ሌላውን ሰፈር ሰርተን ሰው ካርታ ማግኘት ሲጀምር የኔ ሰፈር ይሰራልኝ የሚል ጥያቄ ሁሉ አለ። ለምን ብዙ አገልግሎት ባንክም ሲሄዱ ለተለያየ ነገር ሲሄዱ ለአገልግሎት ሲሄዱ
بزي بكادستر كارتان جي اغلغلوتم سلاما ياغني سوم ليلا سو وزدو سيا كبافيتوم يتلايي نو يدنبرم غچيت يلم بقلالوم سو فايلون ياغني تازابي منورون انداند ياو يالتردا كالتردا اند تازابنت كالتردا اي تازابي هناغرال علاماون لذي لذي نو بلو هناغرال يا سامنوال بقى مندنو مريته من لا رغو نو بلو يمطراطرو سوچ نورالو سلالايوت ናታ እንደ ታዛባችን ያሳመን ሰብሰባ ላይ ወጣ ሰብሰባው የወጣ ተረቶ ገብቶ ነው ያሉጣ ሰዎች ያስረዳል በተማርኖ ትምርት ያው እነሱ ማስተምሩናል እናግሩናል ያስረዳል እዙ አምኖበት ወዘለ ስላል በጣም ዋናው የኮሚቴው ጥቅም ለምሳሌ የድንበር ግጭት ካለ የድንበር ግጭቱ ላይ እዛ ሁሉ ይወጣና የድንበር የይዞታ ባለቤቶች ችግር ካለ እዛ ይፈቱ ይሄዳሉ ሰውም ከነሱ ስለተመረጠ ከኛ በላይ እነሱን ይረዳሉ እንደዛ ሰራ ይሄ ከቀበሌ በታች መጀመሪያ ንዑስ ጣቢያ ፈጠረ ስለሚያስፈልግ ማለት ነው የመሪት መረጃ ስርዓትን መገንባት የመሪት ስርዓቱን ቀላል ግልጽ ተደራሽ በማድረግ ማህበረሰቡን ተጠቃሚ ከማድረጉ ባሻገር በሀገር ኢኮኖሚ እድገት ላይ የራሱን ሚና ይጫወታል ይህንን የካዳስተር ስርዓት በአግባቡ እንዲዘረጋ ለማድረግ ከመስክ ጀምሮ በርካታ ስራዎች ይከወናሉ ለምሳሌ ካዳስተሩ ለመስራት ከመነሳቱ በፊት ቦታውን የሚመረጡ ከማቴሪያሉ በፊት ማለት ነው ቦታው ተመርጦ ቦታው የተመረጠ ቦታ ፕላኑ ማሪፍ ሆኖ መንገዱ ችግር የሌለበት ቦታ ታይቶ ይመረጣል ከተበረጠ በኋላ ያ ቦታ ላይ ህዝቡ ተሰብስቦ ይወያያሉ ከተወያዩት በኋላ የተመረጠ ቦታውን ለባለሙያዎች ይሰጣል በካርታው በኡርቱፉቱ ካርታው ማለት በሱ ተዘጋጅቶ ለነሱ ይሰጣል ከተሰጠው በኋላ እኛ ይዞ ማቅረብ ያለብን የሚሞሉት ፎርሞች አሉ ፎርሞቹን ሁሉም ፎርሞች አዘጋጅተን ነው ማዘጋጀት ያለብን ወለዚህ ከመጣታችን በፊት ሰውም ያመጣል ከራሱ ጋር መረጃ እሱን ጣቢያ ከፈተን እዛ ጣቢያ ወረቀት ለጥፋለን እዛ ሰፈር ውስጥ ይካደስ ስራልን ጀምር ስለሆነ በዚህ ጊዜ ይሄን ነገር እንድታመጡ ብለን ቤታቸው ላይ ለጥፋለን እጃቸውም ላይ እንሰጣለን ባልነው መሰረት ከነሱም ይጣበቀው መረጃ ይዞ ይመጣል ሳናካልል በፊት ማለት ነው ይሄን መረጃ ይዞ ከመጡ እኛ ጋርም የነሱ መረጃ ስላለ አንድ ላይ እናረግና ወጣን ወደ መከለሉ እንሄዳለን ከተከለለ በኋላ ይቀየሳል ከተቀየሰ በኋላ ሁለቱን እንትን ኮምፒየር እናረጋለን ከኛ ጋር ኮፒ ሆነውና ማበረሰው ያመጣው እሱን ኮምፒየር እናረግና ወደ ቢሮ ይመለሳል የመስክ ስራ ተሰርቶ ከመጣ በኋላ ከመስክ የመጣውን ስራ በሙሉ በዚህ ፋይል ይደረግና ፋይል ተደረገው ስራ እንዳለ በሚሞላ ፎርም አለ በዛች ፎርም ርከከብ ይደረጋል ከኔ ጋር ማለት ነው አለ ስራደት ባለቤት ጋር ከብና ረጋለን ተፈራረበን እንቀበላለን ተፈራረበ ከተቀበልን በኋላ ቼክ ተደርጎ ነው ታይቶ ተረጋግጦ የተሰራው ስራ በሙሉ ወረቀት ላይ ማረፉ ተረጋግጦ ነው ከዛ ባለቤት ፈረመው ከፈረምኩ በኋላ ደግሞ ወደ ስካን የሚደረግበት ክፍል አለ እዚች ጋር ወደ ስካን ይላካል ስካን ከተደረገ በኋላ ወደ ፈርስት ወደ መጀመሪያ ምዝገባ ይገባል ካመራሩ ኮሚትመንት አንጻር ባለሙያዎቹ ኢኒሼቲቭ አንጻር በዛ ላይ ደግሞ ይሄንን ስራ አስተካክሎ መዝግቦ ለመውጣት ያላቸው ቁርጠኝነት በተሻለ መልኩ ከሚታዩት ከተሞች ውስጥ አንዱ ከተማ ነው። ይሄንን መሰረት በማድረግ እንግዲህ ሚኒስትር መስሪያ ቤቱ መስሪያ ቤታችንም ለሌሎች ከተሞችም አራያ ሊሆኑ የሚችሉ ስለሆነ ተመክሯቸው ለሌሎች ከተሞች እንዲያቀርቡ አንዱ ከተመረጡት ከተሞች ውስጥ የባቱ ከተማ ነው። ስለዚህ የባቱ ከተማ አሁን ባለን እይታ በቅርብ ጊዜ ውስጥ ጨርሰው ከሚወጣ ከተማ ውስጥ የተመደበ ስለሆነ ፍጻዘማቸውም የተሻለ ነው ለነው ይገመገመን ያለነው እስካሁን ተጣርቶ ሬጅስተር የተደረገው 9246 ነው ከዚህ መሃል ደግሞ የተመዘገበው በመዝገባ ሬጅስትሬሽን ላይ የገባው 9007 ነው ካርታ ያገኘው ከዚህ ውስጥ ደግሞ ካርታ አግኝቶ በካዳስተር ካርታ ወስዶ በካርታ በእጃቸው ያለው 8973 ካርታ ወስደዋል እስካሁን ማለት ነው። ይሄ ካዳስተር ስራ የሚሰራው ቤት ለቤት ተከይዶ ስለሆነ እያንዳንዱ ቤት ተከይዶ ቦታው ተለክቶ
ያለው ልዩነት ተለይተው ሰነድ መሟላት ያለባቸው ሰነዶች ተሟልተው ስም ዝውውር ያላል ተደረገበት ከሆነ ስም እንዲዛወርበት ተደርጎ እነዚህ አጠቃላይ ስራዎች በሚሰሩበት ጊዜ ባንድም በሌላ ያው ገቢ የማሳደግ ስራ ይመጣል ማለት ነው። ስለዚህ ለምሳሌ በፊት ላይ ገቢ የሚሰበሰበው ሰዎች የተለያየ አገልግሎት ፈልገው ሲመጡ ያመቱን ግብር ስለመክፈልና ስለመክፈላቸው ቼክ እየተደረገ ነበር ግብር እንዲከፍሉ የሚደረገው። አሁን ግን ሁሉንም ፓርሰል ወይ ደግሞ ሁሉንም ይዞታ በየቤቱ ይከዳል። በየቤቱ ሲከድ በየቤቱ ሰው ሲመጣ ግብር አለመክፈሉን አንዱ የሚያቀበት አጋጣሚ አለ። ፋይሉ ስለሚወጣ ያልተሟላ ሰነዶች ማለፍ ስለሌለባቸው ወይ ደግሞ አረጋግጥና ወደ መዝገባ ስለማይገቡ ግብር አንዱ ቼክ የሚደረግ ነው። ሌላም ለምሳሌ ለረጅም አመት ስም ሳይዞር የተቀመጠ አለ። ሰዎች ተሻሽጠው ፋይላቸው ውስጥ አስቀምጠው ግን ስም ሳይዞር የተቀመጠበት ሁኔታ አለ። እነዚህ ነገሮች እንግዲህ ምን ያረጋሉ ማለት ነው? የከተማውን ገቢ በአንዴ እጥፍ እንዲሆን እንዲጨምር ያረጋሉ። የካዳስተር ስርዓቱ የሚፈጥረው የመረጃ ምሉእነት በከተማ የመሬት ይዞታ የሚስተዋለውን በዜጎች መካከል የሚፈጠረውን አላስፈላጊ ክርክር ከመቀነስ ባሻገርም ያላግባብ የሚጠፋውን ገንዘብ፣ ጊዜና መሰል ነገሮችን ይቀንሳል። ያ ፋይሎች በወረቀት ስለሚቀመጡ የአንድ ሰው ፋይል ፈልጎ ማግኘት በጣም ይከብዳል ማለት ነው። ህብረተሰቡ ቀልጣፋ አገልግሎት ማግኘት አይችልም። ብዙ ልፋት አለው ማለት ነው። የአንድ ሰው ፋይል ማግኘት በኃይላዊ ስለሚፈለግ አሁን ደግሞ ወደ ካዳስተር ሲዞር ሲስተም ነው፣ ዲጂታል ነው። በጣም ቀላል በሆነ ሰዓት ውስጥ ቀላል በሆነ ጊዜ ውስጥ ሰው በፍጥነት አገልግሎት አግኝቶ በቀላሉ ወደ ቤቱ ይመለሳል። እኛ ጋር ይህን የነበረውን ቢሮክራሲን ቀንሶ ቀልጣፋ አገልግሎት በመስጠት በዚህ ደረጃ ትልቅ ለውጥ ህብረተሰቡም እኛም አገልጋዮችም ያገኘንበት ሁኔታ አለ። አንድ ሰው የራሱን ፋይል ሊፈልግ ሲመጣ በቀላሉ አያገኝም። ብሎክ ቤዝድ አይደለም፣ ፐርስል ቤዝድ አይደለም። ዝም ብሎ በቀበሌ ነበረ። በካዳስተር ግን በቀላሉ ኮዱን ይሰጠዋል። በዛ ኮድ ሄዶ ይወስዳል። ሌላ ደግሞ የከተማን ገቢ ይጨምራል። የካዳስተርን ስራ ስንሰራ ለምሳሌ አንድ ሰው መጀመሪያ ካርታው ላይ 200 ይኖራል። የካዳስተር ስራ ስንሰራ ስንለካ ትርፍ መሬት አለው። ይሄን ትርፍ መሬት ከያዘ ጊዜ ጀምሮ ለመንግስት የሚከፈል ገቢ አለ። ይሄ ደግሞ የመንግስትን ገቢ የሚጨምራል፣ ዘመናዊ የሚያረጋ ከፋይል ጋር አቶ ነገሮች ፋይሉ እዚህ ጋር ሴቭ ሆኖ ኦንላይን ላይ ገብቶ በኮምፒውተር በመዝገቤ ብቻ ሳይሆን በዚህ ኦንላይን ገብቶ ህዝቡ የራሱን ኮድ ይዞ በኮዱ በደቂቃ ውስጥ የሚጠቀምበት ሲስተም እና የተፈጠረበት ሁኔታ ማለት ነው። በመረጃ አያያዝ ጉድለት የነበረውን ችግር ተጠቅመው ጥቂት ያለ አግባብ የሚበለጽጉትንና ህጋዊ ባለይዞታዎችን ለተለያዩ ጉዳቶች ይዳርግ የነበረው የአሰራርን ችግር ይፈታል ተብሎ ይጠበቃል። የካዳስተር ስርዓት ይህ ዜጎች ቀልጣፋ አገልግሎት እንዲያገኙ በማድረግ ረገድም ድርሻ አለው። ከመጣው እዚህ ቢያንስ 20 ደቂቃ 20 እስከ 25 ደቂቃ ቢሆን ነው እና ይኸው በ15 ደቂቃ ውስጥ ተቀብያለሁ ካዳስተርን ማለት ነው። በፊት አስቸጋሪ ነበረ። እዚህ መተን ፋይል ለማስወጣት ብዙ ፕሮሰሶች ነበሩ፣ ያስቸግረን ነበር። እንደገና ብዙ እንግልቶች ነበሩ። አሁን ግን ያ ሁሉ የካዳስተሩ ከመጣ በኋላ በጣም ትልቅ ለውጥ አለ። ይኸው በ15 ደቂቃ ውስጥ ጨርሼ ተቀብዬ እየሄድኩ ነው። ከ15 እስከ 20 ደቂቃ አካባቢ ሰው የራሱን አገልግሎት አግኝቶ ይሄዳል። ስፔሻሊ የመጀመሪያ ምዝገባ ከተካሄደ በኋላ ሁለተኛ ገብቶ እዚህ ላይ ደግሞ አፕሩ ከደረገ በኋላ ወደ ካርታ ነው የሚካሄደው። ካርታ ፕሪንት የሚደረገው በሁለት ደቂቃ በላይ አይደለም። ከዛ ከፋይሉ ጋር ተደጋግቶ ተፈርሞ ይሰጣቸዋል ማለት ነው። ኦልሞስት ከ15 ከ20 ደቂቃ መካከል ታስተናግዶ ይወጣል። በፊት ፋይል ራሱ ለማገኛት ትንሽ እንቸገራለን። አሁን ሲስተም ስለሆነ በሲስተም ኮድ ብቻ ነው የምንሰጠው። ወዳ ነው የሚወጣ፣ ወዳ ይሰጡናል። ለግብርም ሆነ ለካርታም አንቸገርም እንደ በፊቱ። ፋይል ቢጠፋብሽ በቃ ጠፋ፣ ገና ከእጅሽ ያለው የሚያመጡት። አሁን ግን በሲስተምም የተመዘገበ ስለሆነ ሰውንም ይሄን ስለምናስረዳ ሰውን በጣም ተረድቶ ያልተሰራለት ሰፈር ራሱ እንዲሰራለት ይጠይቃል። እንደኛ ከተማ 2012 ነው የጀመርነው። 2012 ስንጀምር ይዞታ ህጋዊ የሆኑት መሬቶችን እኛ 2015 ሙሉ ለሙሉ ሰርተን ነው የጨረስነው። ለምን ህዝብን በጣም ስለተገነዘበ መጀመሪያ ሌሎቹ ላይ አይቶ ይሰራልኝ ስላለ በዛ አሁን ሰው በጣም ጠቀሜታውንም ለምዷል። ብዙም ጥቅም አለው ለመንግስትም ለህዝብም።
ማንንም ሰው ስራ ፈጥቶ እዚህ የሚቆም ሰው የለም ሁሉም የራሱን ቦታ የራሱን ወንበር ይዞ ነው የሚሰራው በቃ ፋይል ቤትም ሆኖ እዛ ሲስተም ላይ የሚሰሩትም ልጆች ከሆነ በደንብ ነው አገልግሎት የሚሰጡን ጥሩ ነው ወደናል የካደስተር ስርዓት መሬት አንደኛ አገራዊ ጉዳይ ነው የመሬት ጉዳይ የአገር ጉዳይ ነው እንጂ የአንድ ሴክተር ወይ የአንድ ከተማ ጉዳይ አይደለም አገራዊ ጉዳይ ነው የሀገራችን ደግሞ ትልቁ ሀብት አሁን ባለንበት ደረጃ ሀገራችን ያላት ትልቁ ሀብት አንዱ መሬት ነው አንዱ የሰው ኃይል ነው በተለይ በደረጃ ያለው የመንግስት አካላት ከሚኒስትሩ ጀምሮ የክልል ጽህፈት ቤትን ጨምሮ ይሄ በተለይ የካዳስተር ስራ ውስጥ በማስገባት አንደኛ ያለንን የመሬት አቅም ምን ያህል አለን የሚል ለማወቅ ሁለተኛ ያለንን መሬት አቅም ደግሞ በስርዓቱ ለመጠቀም ፕላንን በጠበቀ ሁሉም ደረጃውን በጠበቀ ለመጠቀም በተለይ የሚኒስትር በስራ ቤት በየጊዜው መጥቶ አንደኛ የስልጠና ይሰጣል በየጊዜው እኛ ስራ ክልሎችና ከተሞችን ካፓሲቴት ማድረግ ነው ወይ ደግሞ አቅም መገንባት ነው አቅም መንገነባው በአሰራር ስርዓት አቅም መንገነባለን በስልጠና በተለያዩ ስልጠናዎችን በመስጠት አቅም መንገነባለን የቴክኖሎጂ ድጋፎችንም በማድረግ አቅም እንገነባለን ከዚህ አንፃር ለባቱ ከተማ ስልጠናዎችን ሰጥተናቸዋል አሰራር ስርዓቶች ላይ በደንብ ግልጽ እንዲሆንላቸው የሚፈልጉ ነገሮችን ባለሙያ በቦታው ላይ ልከን ድጋፍ ተደርጎላቸዋል ከዛ በተጨማሪ ደግሞ የማቴሪያል ድጋፍም አድርገንላቸዋል ማለት ነው ባለ ጉዳዮች የሚተሙበት ይህ የመሬት መረጃ ስርዓትን የሚመዘግበው ቢሮ ጠበብ ያለ ነው። በርካቶች የሚተሙበት ይህ ቢሮ ሰፋ ያለና ባለ ጉዳዮችን በስፋት የሚያስተናግድ መሆን ይኖርበታል። ኦፊስ ቦታቸው አሁን ስራው ያደገ ነው። ቁጥሩ ያደገ ነው የሚመጣው። ስለዚህ ያ ስፔስ ያ የሚመጥን አይሆንም ማለት ነው። ቀድሞ መዘጋጀት ያስፈልጋል። ለምን ቀጣይ ብዙ ኢንቨስት ልናረግበት ስለሆነ ለምሳሌ ዳታ ሴንተር ከገነባን በኋላ ተቋሙ ሆነ ደሌላ ቦታ ሺፍት ምንም ስናረግ ብዙ ኮስት ያስወጣል በመሃል አገልግሎት ተሰጣጥ ላይም ችግር ሊያመጣብን ሊያዘገይብን ይችላል ስለዚህ የፈጠነውን ነገር ወደ ኋላ እንዳያረግብን እዛ አካባቢ ያሉ ነገሮች መስተካከል አለባቸው የሚል ሙሉ እምነት ነው ያለን ይሄንን ነገር ፊድባክም ሰጥተናል ለከተማውም ፊድባክ ሰጥተናል ከተማውም አይ ቲንክ ይሄን ወስዶ በቅርብ ጊዜ ይሄንን ያስተካክላል ብለን ኤክስፔክት እናረጋለን ስልጠና የሚያስፈልግ ከሆነ በእኛ ደረጃ በፌዴራል ደረጃ በክልል ደረጃ የሚያስፈልገውን ስልጠና ሰጥተን የተቀላጠፈ አገልግሎት እና ይበልጥ ገቢ በተለይ የከተማችን ገቢ አሻሻል ማለት የከተማችን ያለውን ስትራቴጂ ከውበት ጋር የተያዘ ከሊማት መንገድ ጋር የተያዘ ግሪነሪ ጋር የተያዘ ያሉንን ጠንካራ ጎኖችን ማስቀጠል የነበሩትን ችግሮችን ለመፍታት አቅደን እንሰራለን 2015 ላይ የማረጋገጥን ስራ እኛ ህጋዊ ካርታ ያላችሁ እንዳለ ጨርሰናል። በሚቀጥለው አሁን እኛ ሙሉ ለሙሉ እንደኛ ከተማ አገልግሎት የሚሰጠው በካደስተር ብቻ ነው። በበፊቱ የሚሰጥ የለም። አሁን ለወደፊት ደግሞ ያው ከተማ እየሰፋ ሲሄድ ሌሎች የገጠር ቀበሌዎችም ወደኛ ስለሚካተቱ እነሱንም ማካተት እንደ ከተማችን እኛ ስራ የገቡ የገጠር ቀበሌዎች አሉ። የተጨመሩም ቀበሌዎች ስላሉ አሁን እነሱን ለመስራት አቀደን እየሰራን ነው። ይሄን ስንሰራ በመንግስት ገቢ ላይም ብዙ ጥቅም አለው ለህዝቡም ደግሞ ብዙ ጥቅም አለው መሬትን እየመዘገብን ያለነው ቀጥሎ የሚመጣው ነገር ምንድነው ፕሮፐርቲ መሬቱ ላይ ያለውን ንብረት የመመዝገብ ስራ ቀጥሎ ይመጣል ንብረቱን የመገመት ስራ ቀጥሎ ይመጣል የተገመተውን ንብረት ደግሞ ዳታቤዝ ውስጥ ማስገባትና ለያንን ግምት ለተለያዩ አገልግሎቶች መጠቀም ይመጣል ስለዚህ አንዱ አንዱ ላይ እየተደረበ ያደገ የሚሄድ ነው የካዳስተር ስርዓታችንም አሁን እንደ ሀገር እየተከተልን ያለነው ሌጋል ካዳስተር ወይ ደግሞ ጋይ ካዳስተር የሚባለው ቀጥለን ቀደምም እንዳልኩሽ እንግዲህ ፕሮፐርቲውን ከመዘገብን ቫልዩ ካረግን በኋላ የማን ኢሹ ይመጣል የፊስካል ካዳስተር ጉዳይ ይመጣል ያንን ከጨረስን ደግሞ ወደ ዩቲሊቲዎችን እንገባለን መንገድ ዳር ያሉትን ፖሎቹን መመዝገብ የውሃ መስመሮቹን መመዝገብ የኤሌክትሪክ መስመሮች የተለያዩ ነገሮችን መመዝገብ እሱ ደግሞ ወደ ምን ይወስደናል ወደ ማልቲ ፐርፐስ ካዳስተር ይወስደናል ስለዚህ አሁን ላይ ስናቀር ስንሰራ እንደው ያጭር ጊዜ ስራ ብቻ መሆን የለበትም መታሰብም ያለበት ለምሳሌ ይሄ ስራ እስከ 100 አመት እስከ 200 አመት የሚቀጥል ስራ መሆኑን ኮዲ ማሰብ ያስፈልጋል ማለት ነው።